ስፖንሰራችንን ህብረት ባንክን እናመሰግናለን። ወደ ቀዳሚው መረጃ አልፋለሁ። የ12ኛ ሳምንት የቤት ኪንግ ኢትዮጵያ ፕሪምየር ሊግ ዛሬ ቀጥሎ ሲደረግ ኢትዮጵያ ቡና ወደ ድል የተመለሰበትን ውጤት አስመዝግቧል። ቡናማዎቹ ከአዲስ አበባ ከተማ ጋር ተጫውተው 1-0 በሆነ ውጤት አሸንፈዋል። ዊሊያም ሰለሞን የብቸኛዋ ግብ ባለቤት ነው። የካሳይ አራጌው ቡድን ነጥቡን 18 በማድረስ 5ኛ ደረጃ ላይ መቀመጥ ችሏል። ተሸናፊው አዲስ አበባ ከተማ በ11 ነጥቦች ወራጅ ቀጠና ውስጥ ይገኛል። በሌላ ጨዋታ ከአፍሪካ ዋንጫ መልስ አሰልጣኙን ያገኘው ባህር ዳር ከተማ ከሐዋሳ ከተማ የተጫወቱ ሲሆን ወደ መጠናቀቁም ደርሷል። ውጤት ስቱዲዮ እስከገባንበት ድረስ አብዱልከሪም ኒኪማና ፉአድ ፈረጃ ባስቆጠሯቸው ግቦች 2-0 ባህር ዳር ከተማ እየመራ ይገኛል። በፊፋ ወርሃዊ የእግር ኳስ ደረጃ ኢትዮጵያ 1 ደረጃን ተንሸራታ 138ኛ ደረጃ ላይ ተቀምጣለች። ኢትዮጵያ የ2020 አፍሪካ እግር ኳስ መሪ የሆነችው የአፍሪካ ዋንጫ ሻምፒዮኗ ሴኔጋል 2 ደረጃዎችን አሻሽላ በዓለም 18ኛ ደረጃ ላይ ተቀምጣለች። ሞሮኮ፣ ናይጄሪያና ግብጽ የአፍሪካን እግር ኳስ ከሴኔጋል በመቀጠል ይመራሉ። ልክ የኢትዮጵያ አትሌቲክስ ፌዴሬሽን የፊታችን እሁድ ስለሚያከናውነው 39ኛው የጃን ሜዳና 1ኛው የምስራቅ አፍሪካ ኢንተርናሽናል ሀገር አቋራጭ የአትሌቲክስ ውድድርን አስመልክቶ ዛሬ በጽህፈት ቤቱ ጋዜጣዊ መግለጫ ሰጥቷል። በየዓመቱ የሚደረገው የጃን ሜዳ ሀገር አቋራጭ የአትሌቲክስ ውድድር የፊታችን የካቲት 6 ይከናወናል። በመግለጫው ላይ የፌዴሬሽኑ ተቀዳሚ ምክትል ፕሬዚደንት አትሌት ገዛኸኝ አበራን ጨምሮ ሌሎች ባለድርሻ አካላት ተገኝተዋል። በዘንድሮ ውድድር የምስራቅ አፍሪካ አትሌቶች ለመጀመሪያ ጊዜ ተሳታፊ ይሆናሉ ተብሏል። ይህም ውድድሩን ልዩ ያደርገዋል። ውድድሩ ከተማ አስተዳደሮች፣ ክልሎች እና ክለቦች የልምድ ልውውጥ እንዲያገኙና የውድድር እድልን ለአትሌቶች ለመፍጠር ታስቦ መዘጋጀቱን የፌዴሬሽኑ ረዳት ጽህፈት ቤት ኃላፊ ዮሐንስ እንግዳ ተናግረዋል። በዋናነት ዓላማ የምናደርገው ለአትሌቶች የውድድር እድል መፍጠር ነው። በስልጠና ያገኙት ውድድር ልምዳቸውን በውድድር መለካት ስላለበት ለዛም አጋጣሚ ይፈጥርላቸዋል። ሌሎችም ክለቦችም የሰሩትን ስራ ክለቦች፣ ክልሎች የሰሩትን ስራ በዚህ ሻምፒዮና ላይ ተሳትፈው ይለካሉ። ከዚህም በዘለለ አትሌቶችን በዚህ ሻምፒዮና ላይ ተሳትፈው የተሻለ የገንዘብ ሽልማት በማግኘት ተጠቃሚነታቸውንም ያረጋግጣል። ሌላው ተተኪ አትሌቶችንም ይሄ ሻምፒዮና በአምስት የውድድር ካታጎሪ እንደመካሄዱ አዋቂዎችንም ያሳትፋል። ወጣቶችንም ስለሚያሳትፍ ነገ አገር የሚወክሉ ወጣቶችንም የምናፈራበት ውድድር ነው። ውድድሩ 5 ክልሎችን፣ 2ቱን ከተማ አስተዳደሮችንና 19 ክለቦችን ተሳታፊ ያደርጋል ተብሎም ይጠበቃል። በዚህ ውድድር 5 ክልሎች ይሳተፋሉ፣ 2 ከተማ አስተዳደሮች እንዲሁም ወደ 19 የሚሆኑ ክለቦች እና ተቋማት። ቬትራን 55 አባላት አሉት። በዚህ አጋጣሚ ለመጀመሪያ ጊዜ በኢትዮጵያ አትሌቲክስ ፌዴሬሽን ደረጃ የሴት ቬትራን ተወዳዳሪ አትሌቶች የሚካፈሉበት ይሆናል። በግል የሚወዳደሩ 111 አትሌቶች ይወዳደራሉ። የ2014 የሳፋሪኮም የ5 ኪሎ ሜትር ለሴቶች ሩጫ የምዝገባ ማስጀመሪያ ፕሮግራምን አስመልክቶ ዛሬ ጋዜጣዊ መግለጫ ተሰጥቷል። 10,000 ተሳታፊዎች በዘንድሮ ውድድር ይካፈላሉ ተብሎም ይጠበቃል። 19ኛ ጊዜም የሚካሄድ ነው ይህ ውድድር። ቲኪ ገላና፣ አሰለፈች መርጊያ፣ የዓለም ዘርፍ የኋላው የኤሊት ውድድሩን ከዚህ ቀደም ያሸነፉ አትሌቶች ናቸው። ሰላም ተመልካቾች፣ ጤና ይስጥልን። ክቡራን ተመልካቾቻችን በአትሌቲክስ ላይ ብቻ የሚያተኩረው ሳምንታዊው የአረንጓዴ ጎህ ሳምንታዊ መሰናዷችን የአትሌቲክስ ፕሮግራማችንን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። ከትላንቶቹ ጋር ከቀደሙት በጣም ደስ ብሎናል። ምኞታችን ፍቅረ ኃይለ ሥላሴ አውሮፕላን ማረፊያ የተሰበሰበው ሕዝብ እጅግ ብዙ ከመሆኑ የተነሳ ብዛቱ ይህን ያህል ነው ብሎ ግምት ለመስጠት ያስቸግራል። እኔ አሁን በትምህርት ቤት ዝም ብሎ መሮጥ እየቀስ ብሎ መሄድን አልወድም ነበረ። እኔ ጨርሻለሁ ብዬ እጄን ወደ ላይ ሳያድገው አይ ገና አንድ ዙር ትቀራለህ። ከዛ በኋላ ደግሞ ጊዜ ጠብቀህ ነው የምትወዳደረው፣ ውድድሩም አይገኝም።
የዛሬዎቹ ኳክብት መንገድ የነገዎቹ ተስፋ። ኦሎምፒክ አለ ከፊታችን፣ ዓለም ቻምፒዮን አለ። እንደፈለኩኝ ሮጫለሁ ማለት አልችልም። ከመወዳደርም አልፌ ውጤት ውስጥ ልገባ ፈልጋለሁ። ከከፍታውም ከዝቅታውም በፌዴሬሽን ደረጃም ልክ እንደ ሩጫው ተጥቶ መስራት ይችላል። በተስፋ ብቻ ነው እየሰራን ያለን። እታች ወርዶ በፕሮጀክት አመት ሙሉ እዚህ ስልጠና ሰጠን ወይ ሁለት ወይ ሶስት ድድር ነው። በሚገባ ነገሮች ላይ ሰርተናል ብለን ምን አፋችንን ሞልተን የምንናገርበት ታይም ላይ አይደለንም። ዘወትር ሐሙስ ምሽት 3 ሰዓት በኢቲቪ መዝናኛ አረንጓዴ ጎርፍ። በዚህ ወደ ውጭ ዜናዎቻችን